ሰላም የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ቆያችሁ? በዚህ ቪዲዮ የሜካኒካል ምህንድስና ተማሪዎች መውጫ ፈተና ቀጣይ ፓርቱን አንድ ላይ እናያለን። ቪዲዮውን እስከ መጨረሻ እንድትከታተሉ እላለሁ። አሁን ቀጥታ ወደ ጥያቄዎቹ እገባለሁ። ኢትስ ፓውደር ሜታለርጂ የሚል ጥያቄ እናገኛለን። ኤ process of crushing metal parts into powder form. B process of manufacturing metal powders. C process of shaping metal powders into components. D process of melting metal powder to form solid parts. ተመሳሳይ ጥያቄ እዚህ ጋር እናገኛለን። What is powder metallurgy? A process of crushing metal parts into powder form. B process of manufacturing metal powders. C process of shaping metal powders into components. D process of melting metal powders to form solid parts. ከዚህ ከተዘረዘሩት ስለ ፓውደር ሜታለርጂ ትክክለኛ ዴፊኒሽን የትኛው ነው ኦር ሚኒንግ የትኛው ነው የሚል ነው። ይሄ ኮንሰፕት በኢንጂነሪንግ ማኑፋክቸሪንግ ኦር ማኑፋክቸሪንግ ኢንጂነሪንግ ላይ ሁለት ፓርት አለ። ማኑፋክቸሪንግ ኢንጂነሪንግ 1 and ማኑፋክቸሪንግ ኢንጂነሪንግ 2 ኦር በተለያዩ ዩኒቨርሲቲዎች ደግሞ ፕሮዳክሽን 1 እና ፕሮዳክሽን 2 ተብሎ ነው የሚሰጠው ይሄ ኮርስ። የዚህ ኮንሰፕት ከዛ ውስጥ ነው የምናገኘው። When we say this powder metallurgy, it is a process used to manufacture components by shaping metal powders and then consolidating them into solid parts. ስለዚህ ማኑፋክቸሪንግ ፕሮሰስ የተለያየ ማኑፋክቸሪንግ ፕሮሰስ አለ። ከዛ ማኑፋክቸሪንግ ፕሮሰስ ውስጥ አንዱ ፓውደር ሜታለርጂ ማኑፋክቸሪንግ ፕሮሰስ ነው። ይሄ ማለት ሜታል ፓውደር ተጠቅመን የምንፈልገውን ኮምፖነንት ወይ የምንፈልገውን ፓርት ሜካኒካል ፓርቶቹን ማኑፋክቸር የምናደርግበት ሲስተም ነው። when we are doing so የተለያዩ ስቴፖች አሉ። ይሄን ስንሰራ የተለያዩ ስቴፖችን እንከተላለን። ከነኚህ ስቴፕ የመጀመሪያ here we have steps in powder metallurgy. The first one is powder formation or atomization. Next mixing, then compacting and then ሲንተሪንግ። እነኚህ ፓውደር ሜታለርጂ ፕሮሰስ ላይ የምንከተለው ስቴፖች ናቸው። ሜታል ካምፖነንት አለ። ይሄ አቶማይዜሽን ኦር ፓውደር ፎርም ላይ የተሰራ ኦር ፓውደር ፎርም የተደረገ ሜታሊክ ፓውደር ነው። ይሄን ፓውደር እንደዚህ ከሰራን በኋላ ሚክስ እናደርጋለን ከተለያዩ ፓርቶቹ ጋር። ሚክስ ካደረግን በኋላ ኮምፓክቲንግ ፕሮሰስ እዚህ ጋር እንሰራለን። ኮምፓክቲንግ ፕሮሰስ ይሄ ኤክስተርናል ፎርስ አፕላይ ያደረግን ኮምፓክት እናደርጋለን ማለት ነው። የመጀመሪያ ፓርት እንደዚህ እንሰራለን። አሁንም እዛ በተሰራው ዳይ ላይ ሞልዱን ኦር ሜታሊክ ፓውደሩን እናስቀምጥና አሁንም ኮምፓክት እናደርጋለን። this is compacting process. then ከዚህ በኋላ ደግሞ ፋይናሊ ይሄን እንደዚህ ኮምፓክት ካደረግን በኋላ ይሄን ኮምፖነንቶቹን ይሄ ጊራው ነው በስፐር ጊር ነው። ይሄን አውትፑቱን ምን እናደርጋለን? ሲንተር እናደርገዋለን። ሲንተሪንግ is heat treatment process. it is heat treatment process ነው ሲንተሪንግ። በዚህ ፎርም ያደረግነው ፓርት ትክክለኛ ጥንካሬ እንዲኖር ማድረግ ማለት ነው። if we define this powder metallurgy like this, እዚህ ጋር ስቴፖች አሉን። powder formation or atomization process, then mixing። ሁለተኛ ስቴፕ ላይ ሚክሲንግ እንሰራለን። ከዛ በኋላ ሚክስ የተደረገውን ዳይ ላይ እየጨመርን ኮምፓክት እናደርጋለን። ከዛ በኋላ ሲንተር አድርገን መጨረሻ ላይ እኛ የምንፈልገውን ፓርት እናገኛለን ማለት ነው። here we have powder. Then this powder is mixed by using the machine. Then the mixed machine is poured into this compacting machine. And here we have different toolings. ይህን ቱሊንግ ተጠቅመን እዚህ ጋር ኮምፓክት እናደርጋለን። ኮምፓክት ያደረግነውን ደግሞ here heat treatment እንሰራለን፣ ሲንተሪንግ ፕሮሰስ እንሰራለን ማለት ነው። then after finally እኛ የምንፈልገውን ሳይዝ ኦር የምንፈልገውን አይነት አውትፑት በዚህ መልክ እናገኛለን። when we come to the question here, when we say powder metallurgy, the process of crushing metal part into powder form. ይሄ ኤ ላይ ያለው the process of crushing metal part into powder form ይሄ አንድ ፕሮሰስ ናት። የዚህ የፓውደር ሜታለርጂ የመጀመሪያ ፕሮሰስ ናት። that means ይሄ ፓውደር ፎርሜሽን ነው። ይሄ የመጀመሪያው ፓውደር ፎርሜሽን ነው። ሌላ the process of manufacturing metal powders ይሄም አሁንም ያው ፓውደር ፎርሜሽን ነው። ሌላ the process of shaping metal powder into component. This is the correct answer for the question.
there is the process of melting metal powder to form solid part ይሄ ትክክል አይደለም ስለዚህ ትክክለኛ መልስ ሲ ይሆናል ማለት ነው so this is the correct answer so ለአሁኑ ያለኝ ቪዲዮ ይሄ ነው በቀጣይ ሌላ ቪዲዮ ይዤ እመጣለሁ ቪዲዮውን ከወደዳችሁ ላይክ ሼር እና ኮሜንት እንድትጽፉ ተመሳሳይ ቪዲዮዎችን ለማግኘት ቻናሌን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እና ለጓደኞቻችሁም በቻናል ላይ የሚለቀቁ ቪዲዮዎችን ሼር እንድታደርጉ እላለሁ ቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑ